መተን ነበር አዋሳና የመጣ ነው ግን አንድ 34 ዩኒቨርሲቲ ተማሪዎች የሚመረቁ አሉ። እነሱ ካልመጡልን ሲሉ እነሱን ለማግኘት ነበር የሄድነው። ለህዝቡ ተደዋውሎ ከ500 በላይ ነበር ግቢውን ሞልቶ ሰው የጠበቀ። ያ ወንጌል የሚፈልግ ሰው ነው፣ እኛም አገለገል ነው ማለት ኦንሳሌ በጋሻው ይዘጀኝ በጣም ጀኝ ሰው ልንገር አላታለለም። በቃ ሲተዋው ቀሚሱን አውልቆ አስቀምጦ ኮቱን ያደረገው ውስጥ ሆኖ አታሉ ያቅም በጋሻ። ይህ ንግግር ኦርቶዶክሳውያን ሾርት ሚሞሪ ናቸው በሚል ድፍረት የተነገረ ንግግር። ስለ መዳን ሲነገረኝ በኦርቶዶክስ ቤተክርስቲያናችን አሁን እኛ ጾመን ጸልየን እንደዚህ ነው ወይ ምን እንደነው ወይስ ደሞ ድና እንደምናገር እንችላለን? አሁን እኛ ሁላችንም አበቃጣ ይሄው ለአሁን እግዚአብሔር እነዚህ ነገሮች ሁሉ አትናገር ብሎኛል። ሹመትም አይኖራችሁ፣ ዕውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችሁ ብቻ ደስ ይላችሁ ይገባል። እሷ ስላለችን ይበቃናል። ሰላም ግን አስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምንቃችሁልኝ፣ አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ከምናያቸው ቪዲዮች መሃል አንድ የወንጌላውያን አብያተ ክርስቲያናት የሚባል አንድ የወጣ መግለጫ አለ። በዚህ መግለጫ ላይ ብዙ ፓስተሮች እንደተወገዙ የሰማን የምንገኘው ያን የሚያሳይበት ምክንያት አለኝ። እሱን የማስደምጣችሁ ይሆናል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አንድ ይበል የሚያሰኝ ውሳኔ አስተላለፈ። ናም ጉዳዩ በስተት ትምህርትና ልምምዶች ዙሪያ ሲሆን በሶስተኛ መደበኛ ጠቅላላ ጉባኤ ሆነ ነው ይህንን ውሳኔ አስተላለፈ። ሌላ ደግሞ የማሳያችሁ አንድ ጉድ አለ። አንድ በሁለት ማላ የሚጫወት አንድ ቄስም በለው ፓስተርም በለው አይዶን ነው አንድ ሰው አለ። ይሄ ሰው እንግዲህ የጴንጤ መዝሙር የከፈተ የሚዘምር ሰው ነው። የኦርቶዶክስን ካባ የኦርቶዶክስን ጥምጥም አድርጎ ዛሬ ደግሞ ወደ እናት ቤተክርስቲያን ተመልሽ ያለው ብሎ እያለቀሰ ሲናገር ሰምተነዋል። በጣም ይቅርታ አድርጉን እያለ ነበር። እስቲ ያንን የማስደምጣችሁ ይሆናል። እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስወጣ ምንም አጥቻ አይደለም የወጣሁት፣ እንዲያውም በመውጣቴ በጣም ብዙ ነገር ናጥቻለሁ። ሌላ ደግሞ ለፓስተር በጋሻውና እንዲሁም ደግሞ ለትዝታው ለመሳሰሉ ተታድሰዎች ጥብቅና የሚቆም አንድ ሰው ተገኝቷል። እሱን የማስደምጣችሁ ይሆናል። እኔ ስለ ሁሉም ታድሷል። እኔ የማወራው ሜቢ ስለ በጋሻው ሊሆን ይችላል። ኢቭን ስለ ትዝታው ላወራ እችላለሁ። አብረን የነበርናቸው ሰዎች ምንም አይነት ኢንቴንሽን አልነበራቸው። ከዛው ጋር አያይዤ ከፓስተር በጋሻው ጋር የተደረገ አንድ የስልክ ልውውጥ አለ። ዲያቆን ዘማርያም ያደረገው ማለት ነው። እሱን የማስደምጣችሁ ይሆናል። ይኸውልህ ትላንትና አምኜ የተሸከምኳቸው መጽሐፎችን ሳልዋሽ ነው በዓለም እየዞርኩ ቤተክርስቲያን ትምህርት ሳስተምር የነበረው አይደለ? ዛሬም ደግሞ እነዛ ነገሮች ትክክል አይደሉም ብዬ ስል ሳልዋሽ ነው ምዞረው። እነዚህና ሌሎች ቪዲዮዎችም ስላሉ ሁላችሁም ይሄ ውድስ ጀምሩት። ላይክ ማድረጋችሁ እንዳትረሱ። እናንተ ላይክ ማድረግ ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች እንዲማሩበት እና እንዲነቁበት ስለሚያደርግ ሁላችሁም ላይክ አድርጉ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ ሰብስክራይብ ብትራን ከተቀላቀሉ፣ ሀሳብና አስተያየት ካላችሁ ማንኛውም ነገር ይሁን ይሄ ይጨመር ይሄ ይቀነስ የምትሉ ነገር ካለ ኮመንት ላይ አስቀምጡልኝ። አሁን ቀጥታ የምንሄደው ወደ ቪዲዮአችን። ስርዓት አልባ ሩካቤ የሚባሉ ሰባት በሩካቤ ወቅት የማይፈጸሙ አስነዋሪ ድርጊቶች ሸር በማድረግ ትውልድን ይታደጉ። አንደኛ፣ በኋላ የሚፈጸሙ ሩካቤ። ሩካቤን በኋላ በኩል መፈጸም እንስሳትን ከመሆን ባሻገር ለተጣማሪ ክብር ሳይሆን ውርደትና ንቀትን የምንገልጽበት ነው። ሰው እንደ እንስሳ አድርጎ ሩካቤ መፈጸም መንፈሳዊ ስርዓት አልበኝነት ከመሆኑ ባሻገር ከእግዚአብሔር ዘንድ ቁጣን ያመጣን፣ ያልተባረከ ትውልድ ይፈጥራል። ሁለተኛ፣ በቁም የሚፈጸም ሩካቤ። እንስሳት ሩካቤ በቁም የሚፈጽሙበት ተፈጥሯቸው ተኝቶ መፈጸም ስለማያስችላቸው ነው። በመጽሐፍ ቅዱስ ሩካቤ በቁም ስለመፈጸም የተጻፈ ቦታ የለም። ይህ ስርዓት አልባ ወረርሽኝ ምዕራባውያን እንደ ሸቀጥ በየፊልሙና በማኅበራዊ ድረገጽ እያስተማሩት ከተፈጥሮ እንድናፈነግጥ ያደረጉት ነው። የሰውና የእንስሳት ሩካቤ ስርዓት በውልደታችን ብናይ መልካም ነው። ሰው እንደተወለደ መቆም አይችልም። እንስሳት እንደተወለዱ መተኛት ሳይሆን ከደቂቃዎች በኋላ መቆም ይጀምራሉ። ይህ ተፈጥሯቸው ሩካቤያቸውን ያሳየናል። እንስሳት ሩካቤያቸውን በቁም ስለሆነ ሲወለዱም መቆም ይጀምራሉ። ሰዎች ሩካቤያቸው ተኝተው ስለሆነ ሲወለዱም ወዲያውኑ መቆም ሳይሆን ለወራት ይተኛሉ። ይህም ተፈጥሯዊ ስርዓታቸው ሩካቤያቸውን ያሳየናል ማለት ነው። ስለዚህ ተፈጥሯችን ባልሆነ መንገድ ሩካቤ መፈጸም ትርፉ እርግማና የራስ ለማድረግ ማሳደድና
የርግማንን ትውልድ መውደር ነው። ስለዚህ ይህን ከማድረግ እንጠንቀቅ። ሶስተኛ፣ በአፍ የሚፈጸም ሩካቤ ይህ መንፈሳዊ ሰው ብቻ ሳይሆን ሰው ለተባለ በሙሉ ጸያፍ ተግባር ነው። በጌታችን በኢየሱስ ክርስቶስ ቅዱስ ሥጋና ክብር ደሙን የከበረ አፍ ጸያፍ ተግባር መፈጸሚያ መሆን የለበትም። ይህ ጸያፍ ተግባር ከሃይማኖት ብቻ ሳይሆን ከባህልና ከትውፊት አንጻር አስነዋሪ ተግባር ነው። በተለይ የሴት ልጅ ክብር የሚያጎድፍ ነው። ይህንም ከማድረግ እንጠንቀቅ። አራተኛ፣ በእጅ የሚፈጸም ሩካቤ ይህ ግለ ወሲብ ከልጅነት እስከ ወጣትነት ባለ እድሜ ውስጥ የሚጠናወት አስከፊ ተግባር ነው። ልዩ ልክፍትም ነው። ምክንያቱም ግለ ወሲብ ወንዶችም ሴቶችም ከለመዱት በቀላሉ ለመላቀቅ ይቸገራሉ። መንፈሳዊ ነን የሚሉትም በዚህ ችግር ክፉኛ ይጠቃሉ። ይህ ድርጊት እግዚአብሔርን በኪነ ጽበቡ ካላስተወን በስተቀር ለመተው አስቸጋሪ ነው። አንዳንዱማ በምክር በንሳ በጸበል መተው ይቸገራል። ድርጊቱም እንደ ኮቶ ሲጠባ ግራ የሚያጋባ ህይወት ውስጥ ይከተና። ሌሎ ችግር ግን ለወሲብ በእጅ መፈጸሙ የጀመረ ሰው ምናልባት ትቶ ወደ ትዳር ዓለም ውስጥ ሲገባ ትልቅ ችግር ይገጥመዋል። ይህ ሩካቤ ለምዶ ተፈጥሯዊ በሆነ ህጋዊ ሩካቤ እምብዛም ላያስደስተውም ይችላል። የግለ ወሲብ አንዱ ችግር ዘር ያላግባቡ ያለወተው በማፍሰስ በኃጢአት ላይ ኃጢአት መጨመር ነው። ወዳጄ ስንት ለሀገርና ለወገን ለቤተ ክርስቲያን የሚጠቅሙት ዘሮች ያለ ቦታቸው ወድቀው አንተ ያለ ቦታው የምታፈሰው ዘር ምናልባት መካን ባለትዳሮች ልጆቻቸው እንዲሆኑ የሚመኙት ነው። ስለዚህ ይህን ከማድረግ በምንችለው አቅም እንጠንቀቅ። አምስተኛ፣ ልቀ ወሲብ በየትኛው መንገድ ሩካቤያችን መንፈሳዊ ጨዋነት የተላበሰ የተፈጥሯዊ ስርዓታችን ያልጣሰ መሆን አለበት። ልቀ ወሲብ በትዳር ህይወት ለመፈጸም መሞከር የከበረውን የተቀደሰውን ሩካቤ ስጋ መናቅና ማቃለል ነው። ስለዚህ በትዳራችን ልቀ ወሲብ መፈጸም እግዚአብሔርን ብናስቆጣው እግዚአብሔር በቀጥታ ባይቀጣንም በዚህ ሊቀጣን ይችላል። ይህም የልቀ ወሲብ ተግባራችን ውጤታችን የሆኑ ልቅና ልብ አውልቅ እንዲሁም ጤናቸው የተፈጥሯቸው የተዛባ ልጆች ሊሰጠን ይችላል። እርግማን በሚያመጣ ልቀ ወሲብ ተጸንሰው የሚወለዱ ልጆች ደዌ ያዛቸው በሽታ የተጫናቸውና አጋንንት የተጣበባቸው ልጆች ሊሆኑ ይችላሉ። ለራሳችንና ለሚወለዱ ልጆች ስንል ሩካቤ ስጋችን ስርዓት ሊኖረው ይገባል። በእውነት ለወንድማችን ቃላትን ያሰማልን። እንደሚታወቀው እንግዲህ ሁሉም ነገር ስርዓትና አግባብ ባለው መንገድ ይሁን ይላል ወንጌልም ሲናገር። ስለዚህ እንደዚህ አይነት ትምህርቶችን በመድረክ ጉባኤ አዘጋጅቶ ማስተማር በጣም ከባድ ነው። ያው እንደሚታወቀው ነው እና በጣም ከባድ ነው። ስለዚህ እንደዚህ እያመጣን እዚህ ጋር በቪዲዮ መንገድ ካላየነው በስተቀር ፌስ ለፌስ ህዝቡ ማስተማር ይከብዳል፣ እኔ እንደማስበው ከሆነ ማለት ነው። እንማረው መልካም ነው፣ ለእኛ ጥቅሙ ለእኛም ለሀገርም ነው። ግን የሚያስተምር ደፋር ሰው አለ የሚል ነገር አለ እና እዚህ እያመጣን እንደዚህ አይነት ቪዲዮዎችን የምንመለከት ይሆናል ማለት ነው። ከአሁን በኋላም ቢሆን ካገኘኋቸው እያመጣን እንመለከታለን። እናንተ ደግሞ ይሄ ቪዲዮ ሰዎችን ያስተምራል፣ ሰዎች ማወቅ አለባቸው፣ ልጆቻችን ወጣቱ በዚህ ነገር እየጠፋ ነው የምትሉት ቪዲዮ እናንተ ጋር ካለ ከስር ባለው በቴሌግራም በኩል ብትልኩልኝ እዚያምትን የምንመለከትና የምንማማርበት ይሆናል። ቪዲዮ መላካችሁን እንዳትረሱ። ደስ ያላችሁ ቪዲዮ ላኩ። እዚህ እያመጣን ህዝቡ የምናሰማ ምእመናኑን የምናነቀ ይሆና ማለት ነው። በድጋሚ ለወንድማችን ቃሎትን ያሰማለን። ሳያመው ሊገረዝ የሚችለው በስንተኛው ቀን አለ ሳይንስ? ከ2000 ዓመት በኋላ። ይህንን ህግ ግን መጽሐፍ ቅዱስ ላይ የተጻፈው ገና አይገርማችሁ? ምክንያቱም እንዴት እንደፈጠረን ማን ያውቃል? ሳይንቲስቶች ማለት በእግዚአብሔር አይን ሐይቅ ዳር የሚንቦጫረቁ ህጻናት ማለት ናቸው። ልጅ በተወለደ በስንተኛው ቀን? በስምንተኛው ቀን። አሁንም ድረስ ግዝረት የሚፈጸመው በስንተኛ ቀን? በስምንተኛው። በጣም እዚህ ላይ እንደው አንድ የሚገርም ነገር ልንገራችሁ። ሲስተር ህይወትም ልታግዘኝ ትችላለች ሐኪም ስለሆነች። ተፈጥሯችን ላይ ሐኪሞቹ የሚሉትን ነገር አለ፣ አሁን ሳይንስ የደረሰበት ማለት ነው። ሰውነታችን ውስጥ ፕሮትሮምቢን እና ቫይታሚን ኬ የሚባሉ ንጥረ ነገሮች አሉ። ሐኪሞች አላችሁ? እዚህ መሀል ካላችሁ ብታግዙኝ። ቫይታሚን ኬ እና ፕሮትሮምቢን የትኛው እንደሆነ የምታታብኛል። እኔ ያው ቄስ መሆኔን አትርሱ። አንደኛው ክሎቲንግ ፋክተር ነው፣ ወይም ደም እንዲረጋ የሚያደርግ ነው። በሰውነታችን ያለ ንጥረ ነገር ነው፣ ደም እንዲረጋ የሚያደርግ ነው። አንደኛው ደግሞ ህመም መቋቋም እንድንችል የሚያደርግ ንጥረ ነገር ቫይታሚን ኬ እና ፕሮትሮምቢን። አንድ ህጻን ልጅ ተወልዶ ይገርማቸዋል፣ አንድ ህጻን ልጅ ተወልዶ 8 ቀን እስኪሞላው ድረስ እነዚህ ንጥረ ነገሮች ሰውነት ውስጥ በበቂ ሁኔታ አይገኙም። 8 ቀን እስኪሞላው፣ ልክ 8 ቀን ሲሞላው ግን ቫይታሚን ኬ ይመስለኛል 100% በሰውነት ውስጥ ይኖራል። ደም መርጋት ይችላል ማለት ነው። ደም እንዲረጋ ማድረግ ይችላል።
ከስምንት ቀን በታች ደም ቢፈሰው ልጁ ደሙ ፈሶ ያልቃል እንጂ ደሙ ሊረጋ አይችልም። ስምንት ቀን ሲሞላው ግን ይሄ ክሎቲንግ ፋክተር ያልኳችሁ ንጥረ ነገር ሰውነታችን ውስጥ ይኖራል። ሌላው ፕሮትሮምቢን ደግሞ ከተለመደው በላይ እስከ 120 እስከ 130 ከ100% አልፎ ማለት ነው በከፍተኛ ደረጃ በልጁ ሰውነት ውስጥ ይኖራል። ስለዚህ ልጁ ሳያመው ፔን ሳይሰማው ማደንዘዣ ኖሮት በተፈጥሮ ማለት ነው ሳያመው ሊገረዝ የሚችለው በስንተኛው ቀን አለ ሳይንስ ከ2000 ዓመት በኋላ። ይሄንን ህግ ግን መጽሐፍ ቅዱስ ላይ የተጻፈው ገና አይገርማችሁ? ምክንያቱም እንዴት እንደፈጠረን ማን ያውቃል? እግዚአብሔር ያውቃል። ማኑዋሉን ማንበብ ነው። እኛ የተፈጠርንበት ማኑዋል ምንድነው? እቃ ሲበላሽ ምን ሆነም ይታይ? አሁን ዓለም ሲበላሽ ሄዳችሁ ማንበብ ያለባችሁ መጽሐፍ ቅዱስ ላይ አለ። እዚህ ላይ የተሰራ ነው። ትዳር ሲበላሽ እስቲ እዚህ ላይ ነው እንዴት ነው ብሎ አዳም እና ሔዋን እንዴት ነበሩ አብርሃም እና ሳራ ብለ ሄደ ማለት እና እግዚአብሔር ስለሚያውቀን እንግዲህ ሳይንስ ማለት ቀስ ቀስ እያለ ነው የእግዚአብሔር ነገር የሚገባው። ቀስ ቀስ እያለ በጣም ሳይንስ የመጨረሻው ቀን ላይ ሲደርስ መጥቶ ይሰግዳል እዚህ። በእርግጠኝነት ነው ሳይንስ በቃ ገባው ሲባል እዚህ መጥቶ ይሰግዳል። አንድ ሊቅ እንደውም ምን ብሏል መሰላችሁ? ሳይንቲስቶች ማለት እንግዲህ ሃይማኖት ሳይንስን አይጠላም፣ እንደነገርኳችሁ ሃይማኖት ሳይንስን አይጠላም። እግዚአብሔር ማሰቢያ ጭንቅላት ሰጥቶ ለምን አሰብክ የሚል አምላክ አይደለም። እንድትመራመር ደስ ይለዋል። አዳም ስም ሲያወጣ ደስ ይለው ነበር አይደል? ጭንቅላት ሲሰራ ደስ ይለዋል። የሰው መራቀቅ ደስ ይለዋል። ግን አንዳንድ ጉዳዮቻችን እግዚአብሔርን የሚያስቀው እግዚአብሔር ይስቅባቸው ይላል አይደል? ነብይ እግዚአብሔር ዳዊት የህፃን ሐሳቦች ናቸው። እና አንዱ ሊቅ ምን አለ መሰላችሁ? ሳይንቲስቶች ማለት በእግዚአብሔር አይን ሐይቅ ዳር የሚንቦጫረቁ ህፃናት ማለት ናቸው፣ የሚጫወቱ ማለት ነው። የዛሬ ስንት ዓመት ይባል ነበረ ምድር ጠፍጣፋ ነበረች ተብሎ እኮ ይታመን ነበር አይደል? አሁን ሳይንስ ክብ ነው አለ። እግዚአብሔር ግን ቀድሞ በምድር ክበብ የሚቀመጥ ተብሎ ተጽፏል። መምህራችን መምህር ዲያቆን ካሌ ቃሎትን ያሰማልን። አዎ በጣም ድንቅ ነው። እና ሁሉም ነገር ያለ ነው ብንፈልገው ተውድ ያው ነገር እኛ ራሳችን አለን። እኛ ራሳችን ማንኛውም ሰው መጽሐፍ ቅዱስ ውስጥ አለ እያለ ነበር። እንዲሁም አንድ ጊዜ ራሱ ዲያቆን ካሌ ስም ተቀይሮ እንጂ ማንኛውም ሰው የእኛ ታሪክ እዛ ውስጥ አለ። ያደረግነው የሚደረገው ነገር እዛ ውስጥ አለ። የሚያቅተን ደግሞ ፈልገን ማግኘት ነው። እና በጣም ድንቅ ነው በእውነት። እግዚአብሔር አምላካችን ስሙ የተመሰገነን የተባረከ ይሁን። ግን ወደ መጣሁበት ዋና ጉዳይ ስንሄድ እስቲ አንድ በሁለት ማላ የሚጫወት የቄስን ልብስ አድርጎ የመርጌታዎችን ልብስ አድርጎ ለጴንጤ የሚጫወት አንድ ሰው አለና ሰውን በለዋ እስቲ ላሳያችሁ አጭር የማይታይ ጉድ የለም። እንግዲህ አይ እንደዚህ ነው እና ሙሉ ፔጁ ላይ ገብታችሁ ብትመለከቱ ቲክቶክ ላይ በቃ የሆነ የኦርቶዶክስን ልብስ ይለብሳል፣ ቀሚስ ይለብሳል፣ ትልቅ መስቀል ያደርጋል፣ ይጠመጥማል፣ ወይም ቆብ ያደርጋል። በዚህ መንገድ ነው ቪዲዮ የሚለቀው እና መዝሙር የዘመረ ኢየሱስ ምናምን በቃ የጴንጤዎችን መዝሙር የዘመረ ማለት ነው። እና ይህን ሰው አይተው የሚቀልዱ ሰዎች አሉ፣ ሪል አድርገው የሚወስዱ ሰዎች አሉ፣ የሚቆጡ ቤተክርስቲያኗን የሚቆጡ ሰዎች አሉ። ግን ይህ ሰው ከኦርቶዶክስ ቤተክርስቲያን የወጣ ፕሮቴስታንት የሆነ ሰው ነው። ቅድም ብያለሁ፣ በሁለት ማሊያ የሚጫወት ነው። በእኛ ማሊያ ለእነሱ የሚጫወት ሰው ነው። እና እንዲሁም በጣም ያሳቀኝ አንድ ቪዲዮ አለ ላሳያችሁ። እና ወደ ዋና ወደ መጣሁበት ርዕሰ ጉዳይ እንገባለን። ማምሩ ማልታጠን ማምሩ ማድረግን ገችን ጋሽ ማምር እረፉ እንጂ ጋሽ ተው፣ አደም ጊዙ እንጂ አዱኛ ገረም ደመርቲ ማምሩን ንታላ ፋደሪ ማምሩ ፋደሪ ደምኔ ንታላ ሼክ ኒ ንታላ ቄስ ኒ ንታላ ማ ማራቱ ብቻ ወልጌ አዱኛ ረ የነኛቴ ከምት ካሜራ በረካ ሰልባኔ ወን ፍረኔ ማራኔ ቃተ ዱበኔ ደማራኔ ማጀን ማጀን አጀ አጀ አጀ
አይ መምሩ ማንታተ ደስላል ከፈለገ ሼክ ይሆናል ከፈለገ ኡስታዝ ከፈለገ ፓስተር ከፈለገ ቄስ ይሆናል እኔ ሰው እንዴት ራስን እንደሚሆን ገራ ይገባኛልና አይ መምሩ ማንታተ ደስላል ረ ያረጋጉት መምህሮ ያረጋጉት አባ ረ ተው አባ አለም ዘጠኝናት እንደዚህ አይጫውቱብን ተው ድንቅ ነው እና ይሄን ቪዲዮ ሳይዩበት ምክንያት ይሄ ቪዲዮ ሳይዩበት ጉዳይ ያለ ምክንያት ራሳዩያችሁም ያ ምክንያት አለኝ አንድ የወንጌላውያን አማኞች ካውንስል የሚባል የሆነ ከዚህ በፊት ሰርች ያለው የዛ ካውንስል ዋና መሪው ማን ነው የሚለውን ከዚህ በፊት ቪዲዮ ተናግሬ ነበር ከዚህ በፊት ወደኋላ ተመለሳችሁ ማየት ያላችሁ የካውንስሉ መሪ ዋና ማን ነው የሚለውን እንዴው ደግሞ የተቃውሞ ተቃውሞበት አላማስ ምንድን ነው የሚለውንም ከዚህ በፊት ተናግሬ ያለው ቪዲዮ ፈልጋችሁ ማየት ያላችሁ ሰራውን ካገኘው ከሰራ አስቀምጥላችኋለሁ እኔ እና አንድ መግለጫ ብቷል ካወጣቸው መረጃዎች መሃል ይሄም ሰው ተወግዟል አናቀውም የሚል ነገር አብቷልና ከዛ ተናደው ምን እንዳለ ደሞ ማስደምጣቸው ነው ከዛ ፊት ግን እስቲ ካውንስሉ ያወጣውን አንድ መግለጫ ላሰማችሁ የኢትዮጵያ ወንጌል አማኞች አብያተክርስቲያናት ካውንስል አንድ ይወል የሚያሰኝ ውሳኔ አስተላለፈ ለም ጉዳዩ በስተ ትምርትና ለመምዶች ዙሪያ ሲሆን በሶስተኛ መደበኛ ጠቅላላ ጉባኤው ላይ ነው ይሄንን ውሳኔ አስተላለፈ ውሳኔውም እንዲህ የተሰጣቸውን የህግ ከለላ በመጠቀም ከመጽሐፍ ቅዱስ አስተምሮና ጤናማ ስነ ምግባር ውጪ የሆነ እንቅስቃሴ ሲያደርጉ የነበሩትን በመለየት አስፈላጊውን ትምርትና ምክር ሰጥተን ነው ይሁን እንጂ የካውንስሉ ምክር ተቀብለው ህዝብን ከመያሳሰት ተግባራቸው ለመመለስ ፈቃደኛ ሆነው ባለመገኘታቸው ስማቸው ከዚህ በታች የተዘረዘሩት አብያተክርስቲያናትና ሚኒስትሮች ሰርተፍኬት እንዲሰረዝ ተወስኗል። በዚህ መሰረት ሰርተፍኬታቸው የተሰረዙ አራት ቤተክርስቲያናት እነዚህ ናቸው። የመጀመሪያው ጋርስሌት ግሎሪ ኢንተርናሽናል ቸርች የመሪ ስም ነብይ ኢዩ፣ ሁለተኛው ገሾ ዓለም አቀፍ የክርስቶስ ቤተክርስቲያን የመሪ ስም መጋቢ ካሳጊራ፣ ሶስተኛው የሰማይቱ ጽዮን ማህበርተኞች የክርስቶስ ቤተክርስቲያን የመሪ ስም ደግሞ መጋቢ ሚስጥሩ መዝገብ፣ አራተኛው ደግሞ የእግዚአብሔር መንግስት እውነት ዓለም አቀፍ ሚኒስትሪ የመሪ ስም መጋቢ ቢኒያም ሽታይ ናቸው። የአራቱ መሪዎች ምስል ደግሞ ይህንን ይመስላል። መጋቢ ምስጥር የሚባለው ይሄ ሰው ነው። ይሄ አሁን ቪዲዮ አሳያችሁ በሁለት ማለት የሚጫወት በእኛ ማለት ነው የሚጫወት ሰው መጋቢ ምስጥር ይባላል። ምስጥር የሚመግም ማለት ነው። ምስጥሩም እንደሆነ አይደል ነው እናንተ ሐሳባችሁን አስቀምጡልን። እና ይሄ ሰው ተወግዞ ምን እንዳለ ማሳያችሁናል። ወደና ቤተክርስቲያን ተመልሼ ያለው መመለስ ፈልጋለሁ ያለ ነበር። ምክንያቱም ስለወገዙት ከዛ ስለአባሩት እሱ ቢሮ ማሳያችሁናል። ግን እኔ አንድ ጥያቄ ተፈጠረብኝ። ፓስተር ባን ነው ፓስተር ቢኒያም የሚባል ሰው ተወግዟል አልተባለ አለ እንደ ያ ሰው በህይወት ቆይ እንዴ ፓስተር ቢኒያም ሰው በህይወት አለ እንዴ? እኔ የማውቀው ፓስተር የሚባል ሰው አላውቅም። እኔ ቢኒያም የሚባል ሰው የማውቀው ፍቅረ ኢየሱስ ሲባል ነው። ፍቅረ ኢየሱስ የሚባለውን አውቀዋለሁ ቢኒያም ወንድማችንን። ግን ፓስተር ቢኒያም የሚባል ሰው አለ እንዴ? ከዚህ የፊት እኮ አልፈልግም እኔ ለቅ ያለው ያለ ነበር። እንዲሁም እናንተ ሳታውት በፊት ራሱ ለቋል እኮ እናንተ ማነው ፓስተር ብላችሁ መጣሁት ቢኒያም ወንድማችን እናንተ ላው እናንተ ነው እኮ ነው ሰው ጉዞ ይወጣው እና ፓስተር ቢኒያምም ወጥቷል ተወግዟል። ኧረ ተው ግን እየሄዳችሁ ተው ግን ተው እስቲ በራሷ እንደዛ አሰማችሁ ምን እንዳለ አብጅ ያልነበረ አንድ አመት ከስድስት ወር ይገባኛል። እብዶች ማለት ነው እብዶች። በነገራችን ላይ ውሻና እብድ በጣም ከሚለየው ጥሩ ነገር ቤቱን አይረሳም። ፓስተር የሚለው ያው ትቻለሁ ፓስተርነቱን በቃ በራሴ ፍቃድ ማንም እንትኔን ሹመቴን ሳይቀደው በዚያ ያገኘሁትን ራሴ ቢኒ በሉኝ ብዬ ተናገር ያለው ቢኒያም በሉኝ። እድሜ ደግሞ እንደ 48 ስለሆነ ከፍ ካልኩባችሁ ጋሽ ቢኒ በሉኝ። የአምስት ልጆች የአምስት ወንድ ልጆች አባት እና ማንም በዚች ቤተክርስቲያን ውስጥ መምህር ምናምን እንዲለኝ አልፈልግም። አደለውም እና ፍቅረ ኢየሱስ ወይም ወንድማችን ጋሽ ቢኒያምን በለዋ። ጋሽ ቢኒያም እኔ አልፈልግም ማንም ሲያወስድብኝ ተወኩኝ አለ። እናንተ ደግሞ ቅድም መምህራችን መምህር ዲያቆን ሄኖክ ያለ እንዳለው ከሁለት ሺህ ዓመት በኋላ መታችሁ የምታወግዙት አይ እናንተ እስከፋ። እና ወንድማችን ፍቅረ ኢየሱስ ወይም ጋሽ ቢኒያም ወጥቷል። መጀመሪያ ነው እናንተን አወገዘ እንጂ እናንተ እሱን አላወገዛችሁትም። እሱ ወደ ትክክለኛው መንገድ ወደ ትክክለኛው ቤተ እምነት መጥቷል። እና ያ እሱ እንድታውቁ ብዬ ነው። ወደ ማን ነው መጋቢ ምስጢር ስንመለስ እስቲ ምን እንዳለ ደግሞ ላሰማችሁ። ከተወገዘ በኋላ ምን እንዳለ አጥር ያለ ቪዲዮ ነው ነስ ላሰማችሁ። ሰላም ወዳጆቼ፣ አንድ ሀሳብ ሼር ላደርጋችሁ ነው የመጣሁት። ምናልባት ተሳስችም ሊሆን ይችላል። ይሄንን ሳወራ ማለት በአገልግሎት ዘመኔ ግን አንዳችም እንዳልተሳሳትኩኝ እግዚአብሔር ነው የሚያውቀው። ግን ይሄንን ሳወራ ምናልባት ስህተት ሊሆን ይችላል።
እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስወጣ ምንም አጥቻ አይደለም የወጣሁት። እንዲያውም በመውጣቴ በጣም ብዙ ነገር እናጥቻለሁ። እግዚአብሔር ምስክሬ ነው። ከቤተሰቦቼ ከትዳሪ የተለየሁት በወንጀል ነው። ስለ ወንጀል ከሞት በስተቀር ምንም ያልደረሰብኝ ነገር የለም። ወደ ወንጌላውያን ቤተክርስቲያን ስመጣ በአራት አመታቶች ውስጥ በነበረኝ አገልግሎት ጌታ በእኔ ያለፈ በጣም ብዙ ገቢረ ታምራቶችን አድርጓል። ብዙ ነፍሳት ወደ እግዚአብሔር መንግስት ተጨምረዋል። ከዚህ ጋር ተያይዞ ከአመት በፊት ካውንስሉ ባወጣው መግለጫ በተወገዝኩት ውግዘት ምክንያት እጅግ በጣም ሰፊ ችግሮችን ያስተናገድኩት። ከዛ ጋር ተያይዞ ቤቴ ፈርሶ ልጆቼ ተበትነው ትምህርታቸውን አቋርጠው ገጠር ነው ያሉት። አሁን ላይ እኔ የቤት ክራይ እንኳን መክፈል እስከሚያቅተኝ ድረስ እየተፈተንኩ ያለሁት። ለንግድ የመጣ የመሰላችሁ ሰዎች እኔ ብዙ ነገርን ጥዬ ነው ጌታን እያገለገልኩ ያለሁት። አሁን ደግሞ ምን ተገኝቶ ነው የተወገዝኩት? እሺ ምን ተገኘና? አይ ምን ተገኘና የተወገዘው የሰው የማናው ለልቻለም ላይ እንግዲህ ካየነው ጋር የምናየው ይከፋል ይበልጣልና ጉድ ነው። አይመለሱት እኛ ጋር ከመጣ ያው የለም ምንም ደሞዝ የሚባል ነገር ስለሌለ እዛው ቢመለስ አሪፍ ነው ባይለኝ። እና እሱን የጨነቀው ካውንስል ውስጥ መቀመጥ ነው እንጂ ወንጌል መስበክ አይደለም። እኮ ካውንስል ስላወገዘ እንደዚህ ካለቀሰ ምን ያስለቅሳል? አወገዘ ዝም ብላ አሰብክም አንተ ምን አገባ? እውነት ለወንጌል ከወጣክ እውነት ኢየሱስን ለመስበክ ከወጣክ መስበክ ነው እንጂ አንተ ካውንስሉ ስላወገዘ ምንን የሚያስለቅስ? እና ሁሉም ሰው እንግዲህ በጎረረው በደሞዝ ሲመጡበት እንደዚህ ነው ሁሉም። እና ገና ብዙ እናያለን። ካውንስሉ በዚህ ተቀጠለ ገና ብዙ የምናየው ነገር አለ። ይመቻቸው። ግን ሰውዬው ጭስ የሆነ ሰውዬ ነው፣ በጣም ከባድ ሰውዬ ነው። ወደ ሁለተኛ አማራጭ እያለፈ ነው ያለው። እና ወደ እናት ቤተክርስቲያን እመለሳለሁ የሚል ነገር የሰማን የምንገኘው ተመልሽ ያለው ከኦርቶዶክስ ከወጣ በኋላ ብዙ ነገር ትች ያለው እያለ ያለው። ጌታ ኢየሱስ ይባርካችሁ እናንተን። ብቻ ያለው ነገር ይሄ ነው። እና ይሄ ሰው ያመጣውበት ምክንያት ይሄ ሰው ኦርቶዶክስም አይደለም ምንም አይደለም፣ አናውቀውም እኛ ቄስም አይደለም ኦርቶዶክስም አይደለም። እና ብቻ አይዶን ነው ምን እንደምላችሁ። እስኪ ያላችሁን ሀሳብ እናንተ አስቀምጡልኝ። ሌላ ደግሞ እንግዲህ አንድ ለነ ፓስተር በጋሻው ለነ ፓስተር ትዝታው የሚወግን የሚከራከር ሰው መጥቷል። ከየት እንደመጣሉ ነው ከዚህ ቤት አይቼው አላውቅም፣ ግን ብዙ ሰው ያውቀዋል ብዬ አስባለሁ። ወንድማችን ቴዳ የሰራው አንድ ቪዲዮ አለ፣ እሱን አስደምጫችሁ ከዛም በኋላ ደግሞ ከፓስተር በጋሻው ጋር የተደረገ የስልክ ልውውጥ አለ፣ እሱን የማስደምጣችሁ ይሆናል። እኔ ስለ ሁሉም ታድሷል። እኔ የማወራው ሜይ ቢ ስለ በጋሻው ሊሆን ይችላል፣ ኢቭን ስለ ትዝታው ላወራ እችላለሁ። አብረን የነበርናቸው ሰዎች ምንም አይነት ኢንቴንሽን አልነበራቸው፣ 100% እፈርማለሁ። ከየት አመጡት ታዲያ? አሁን ሲለወጡ ለምሳሌ በጋሻው ይዘ ጄኒውን በጣም ጄኒውን ሰው ልንገር አላታለንም። በቃ ሲተወው ቀሚሱን አውልቆ አስቀምጦ ኮቱን ነው ያደረገው። ውስጥ ሆኖ አታሉ ያቅም በጋሻው። ለምን በዚህን ያህል መጠን የቤተክርስቲያን ልጆችን መናቅ አስፈለገ? ይህ ንግግር ኦርቶዶክሳውያን ሾርት ሚሞሪ ናቸው በሚል ድፍረት የተነገረ ንግግር ነው። እርግጥ ነው ዓመታት ተቆጥረው ዘመናት አልፈው ሊሆን ይችላል። ነገር ግን በዛ ዘመን የተፈጸመብን የተሃድሶ ምንፍቅና ሴራና ደባ በእውነት ስንጥቃቱ በቀላሉ እንደሚደፍን አይደለም፣ የሚረሳም አይደለም። ረስተውታል በሚል ይመስላል ወንድም ያሬድ እንዲህ ደፈር ብለህ የተናገርከው ማለት ነው። ወንድም ያሬድ ጠፋ ወይም ደግሞ ቤቴ ተደብቄ ተሸሽጌ ነበር ብለው ባልከው መንገድ ሊሆን ይችላል። ብቻ ዋቴቨር የሆነ መስመር ላይ ተጉዘ መጥተሃል። ስትመጣ በጣም ናፍቀህን ነበር ብለው ከገለጹልህ ታናናሽ ወንድሞችህ መካከል አንዱ እኔ ነኝ። እባክህ ወደ ቤተ ክርስቲያናችን ግባና በከፍታው ላይ ተገኝተ ደግሞ ዳግም ይችን ቅድስት ቤተ ክርስቲያን አገልግላት ብዬ መልካም ምኞትን ተመኝቼልህ ነበር። ከሚዲያ መጀመር ግን በእውነት ደስ የማይል ነው። እንደምትመለከቱት ተሚሉ በራሱ ይቅርታ አልጠይቅም የሚል ትምክህት ያለበት ንግግር ነው። ይቅርታ አለመጠየቅ ትዕቢት እንጂ ቤተክርስቲያናዊ ልጅነት
አይደለም ምክንያቱም በመጽሐፍ ቅዱሳችን አይደለም በደለን ተበደለን እንኳን ይቅርታ እንድንጠይቅ ያዛልና ማለት ነው። በዛ ዘመን የተፈጸመውን ያንን ወንብድና ደግሞ ምንም ኢንቴንሽን አልነበራቸውም ብለ መግለጽ በጣም የሚገርም ነው። ለዚህ እኮ ዲላ ምስክር ናት። ለዚህ እኮ አዋሳ ምስክር ናቸው እኮ። ዛሬም ድረስ እዛ አካባቢ ያሉ ኦርቶዶክሳውያን እኮ ቀና ብለው በልበ ሙሉነት እኮ ወንጌልን መስማት አይችሉም። ምክንያቱም ያን ሰሞን በተፈጠረ ደባና ተንኮል ምክንያት ማለት ነው። በአገልግሎትና በአገልጋዩ መካከል ያለውንም ልዩነት ደግሞ አንሺዎቹ እናንተና ያንተ በኩል ያሉ ያኛው ቡድን እንደነበር መቼም ይሄንን አትክደውም። ምክንያቱም ቤተክርስቲያናችን በምትቸገርበት ወቅት እንኳን ምንም ባልነበረበት በሰላሙ በመኪና ተጉዞ ሰው በእግር ሄዶ ማገልገል በሚገባው በዛ ዘመን እንኳ በፕሌን ካልሆነ አናገለግልም፣ ምዳይ ምጽዋት ካልተዘቀዘቀ አንረካም የምትሉ ሰዎች ነበራችሁ። ይሄ ግልጽና ግልጽ ተንኮል የነበረበትም ጊዜ ነበር። ዲላ ላይ እንኳ እኮ ቀና ብሎ ኦርቶዶክሳዊ እኮ ደስ ብሎት ወንጌል መስማት የጀመረው አሁን ነው፣ ከአስርት ዓመታት በኋላ ማለት ነው። ስለዚህ ያ አጋጣሚ እንቁላል ቀስ በቀስ በእግሩ ይሄዳል የሚለውን የኢትዮጵያዊነት ንግግር ያስታወሰ ነበር። እምነት በአንድ ሌሊት ንጋት ኦቨርናይት የሚቀየር አይደለም። ትላንት ማርያም ታማልዳለች፣ ዛሬ ጠዋት ስነሳ ማርያም አታማልድም የምንለው አይደለም። እርሾ ቀስ በቀስ ውስጣችን እየተካካና እየበቀለ ነው ወደ ማደግ አድጎ ወደ ክህደት የሚሄደው። አንተ እንዳልከው በአንዴ ከሰናፊር ወደ ኮት አልተቀየረም፣ በሂደት በተሰራ ተንኮልና ሴራ እንጂ። ይህንን አትደባብቀው። በዚህ ጊዜ ወንድማችን ያሬድ መረዳት የሚገባህ ነገር በተሐድሶ ምንፍቅና ሴራ ዝም ብሎ አሜን ብሎ የሚቀበል ትውልድ አለ ብለህ በፍጹም እንዳታስብ። በጣም ጠያቂና ለማህተቡ እቆማለሁ በየትኛውም መንገድ ቤተክርስቲያኔ አትነካ ብሎ የሚሞግት ወጣት ያለበት ጊዜ ላይ ተመለሰ የመጣ ምናልባት እንግዲህ በርን ከፍተህ ስትወጣ ቤተክርስቲያንን በዛ ዘመን ሁሉ ነገር አሜን ብሎ በሚቀበሉ ትውልድ መካከል ተሞልታ ስለነበር እንደዛ ይገጥመኛል ብለው ከሆነ በፍጹም ስህተት ነው። ስለዚህ አሁንም ቢሆን ከቤትህም ውጣ፣ ከክህደትምና የምትመጣበት መስመር ግን ፍጹም ጽብዓት የተሞላው እንዲሆን ወንድማዊ ጥሬን አስተላልፈልሃለሁ። ከሚዲያ የሚጀምር መመለስ ቤተክርስቲያናዊ አይደለም። ሂድ አባቶችን አማክር፣ ሂድ የተለያዩ መምህራንን ቅረብ፣ ሂድ አገልጋዮችን እንዴት ነው ብለህ ነገሩን ተረዳ። መሰነጣጠቅ አለ፣ መከፋፈል አለ ብለህ ሌላ አይነት እሳት በዚህ ትውልድ መካከል ባትረጭና ባትለኩስ መልካም ነው ብዬ እልሃለሁ። ወንድማችን ቴዳ እግዚአብሔር አምላካችን ቃሎትን ያሰማልን በእውነት በትክክል እና አሁን ያለው ትውልድ ያው እንደ በፊቱ የሚታወቅ እኮ ነው። በተለይ በዚህ አባባሳ በኩል አስደምጣቸዋለሁ አንድ የስልክ ልውውጥ ከፓስተር በጋሻው ጋር የተደረገ ምን ያክል እየሰሩ እንደነበር ኢቭን ከቤተክርስቲያን ከወጡ በኋላ እንኳን ወደ ታድሶ ዓለሙ ከተቀላቀሉ በኋላ እንኳን በኦርቶዶክስ ቤተክርስቲያን ውስጥ ሆነ ይሰበኩ ነበር። ምንም በቃ ማንም አይናገራቸውም፣ አያቁም፣ ወጣቱ አያቁም ነበር። ይጠራቸዋል፣ ይመጣሉ፣ እየሰበኩ ነበር። ግን ምንድናቸው? ታድሰው ናቸው። በጣም የሚያሳፍር በጣም በጣም እና አሁን ያለው ወጣት ግን እንደ ዘመን ከመሰላችሁ አይዟችሁ፣ ምንም የለም እንደዚህ ነገር። እና እስቲ መጀመሪያ ብታጣሩ መልካም ነው ባይነኝ። አሁን ያለው ወጣት ለእምነቱ ለሃይማኖቱ ለጌታው የሚቀና የቤት ቅናት በላኝ ብሎ እንደተናገረው የቤቱ ቅናት የሚበላው የአባቱ ቤት ቅናት ያለበት ሰው ነው ወጣት አሁን ላይ ያለው ወጣት። እና እግዚአብሔር ይመስገን እና እንደዛ በዛ መንገድ አትምጡብና አይቻልም። እና ነቃ ያለ ወጣት ነው አሁን ያለው እና በዚህ መንገድ ልክ አይመስለኝም። እስቲ ያላችሁን ሀሳብ እናንተ ኮመንት ሊያስቀምጡልኝ። ግን ፓስተር በጋሻውም ፓስተር ትዝታውም ሆኑ እነ ዘርፊም ሆኑ ቤተክርስቲያን ውስጥ ነው ምንም የታደሰውን እንቅስቃሴ አላራመዱም የሚል ሰው ካለ እኔ እንጃ ምን እንደምትሉት እናንተ። ግን እስቲ ፓስተር በጋሻው እንኳን በራሱ አንደበት በስልክ ያደረገውን አንድ ድምፅ ላሰማችሁ። ምክንያቱም ከወጣ በኋላ እንኳን ደውለው ጠርተውት መጥቶ እየሰበከ ነበር አዋሳ ላይ ሄዶ እየሰበከ ነበር አዋሳ። የሚገርመው እና የስልክ ልውውጥ የተደረገው ከወንድማችን ከመምህር ዲያቆን ዘማርያም ዘለህ ጋር ነው የተደረገው። እና ዲያቆን ዘማርያም እንግዲህ ሁላችሁ የምታዩት የምትወዱት በቅርቡ ያገባ ወንድማችን ነው። ቪዲዮ ከሰላለላችሁ ካላወቃችሁት እና በጣም የምንወደው ወንድማችን ነው። እና በዛን ጊዜ እንኳን እንግዲህ ይሄ ወጣት ይሄ ጀግና ወጣት እንግዲህ እነዚህ ሰዎች እያሳደደ ይጠይቃቸው ነበር። እና በዛን ጊዜ የተደረገ አንድ ስልክ ልውውጥ አለ። እስኪ እሱን ላሰማችሁ። መተን ነበር አዋሳና የመጣ ነው ግን አንድ 30-40 ዩኒቨርሲቲ ተማሪዎች የሚመረቁ አሉ። እነሱ ካልመጡልን ሲሉ እነሱን ለማግኘት ነበር ይሄድ ነው። ግን ህዝቡ ተደዋውሎ ከ500 በላይ ነበር ግቢውን ሞልቶ ሰው የጠበቀ። ያ ወንጌል የሚፈልግ ሰው ነው፣ እኛም አገለገል ነው ማለት አገልግለን ወጣን። በቃ አንድ ቀን ገባን ማታ አገልግለን ወጣን።
ይኸውልህ ትላንትና አምኜ የተሸከምኳቸው መጽሐፎችን ሳልዋሽ ነው በዓለም እየዞርኩ ኢትዮጵያን ትምህርት ሳስተምር የነበረው አይደለ? ዛሬም ደግሞ እነዛ ነገሮች ትክክል አይደሉም ብዬ ስል ሳልዋሽ ነው ምዞረው። አሁን እኮ ነውጡ ምን እንደሆነ አውቃለሁ አይደለ? ትላንትና እንደዛ ብሏል፣ አሁን ደግሞ ምን ሊል ይችላል? በሰለመዳን እስቲ ንገረኝ። እስቲ በኦርቶዶክስ ቤተክርስቲያናችን አሁን እኛ ጾመን ጸልየን እንደዚህ ነው ወይ ምን እንደነ ወይስ ደግሞ ደና እንደምናገር እንችላለን? አሁን እኛ ሁላችንም አበቃጻ ነው። ይኸውልህ አሁን እግዚአብሔር እነዚህ ነገሮች ሁሉ አትናገር ብሎኛል። በስልክም በምንም ማለት ነው። አፈርጣው የለ እንዴ? ምን የሚያስቸኩል ነገር አለ? ምን ይቻልች የለኝ? ምን የለኝ? ገና እኮ እኔ ጊዜ የለኝም። 24 ሰዓት ቀን እና ሌሊት ማለት ነው። ሰዎች ይመጣሉ፣ አገኛቸዋለሁ። ኦልሬዲ ቸርች ሆኗል። በቃ መኖሪያ ቤትም ቢሮውም ምናምን ማለት ነው። ጳውሎስም አምኗል፣ ልጅ እያለው እንደ ልጅ አስብ ነበር ብሎ አሁን ግን ያን ሽር ያለው ስላለ ሰው መልካም የሆነ እድገት መልካም የሆነ ለውጥ አታምጣ ይባልም፣ ቁልቁላ ይውረድ እንጂ ወደ እግዚአብሔር ቃል ከፍታ ከቃሉ ጋር ስላልተገናኘን ስላላወቀን ነው እንጂ በፊትም አሁን ስናውቅ ወደ ተሻለ ነው እኔ የሄድኩት እንጂ ወደሚያንስ አልሄድኩም። እና ይሄ ነበር በነገራችን ላይ የዚህን ቪዲዮ ወይም የዚህን የስልክ ልውውጥ ምሉ መረጃውን ከፈለጋችሁ ከስር ባለው በቴሌግራም በኩል አናግሩኝ እና የማሰማችሁ ወይም ቪዲዮ ሊንክ የሚለቅላችሁ ይሆናል። እዚህ ዩቱብ ላይ ነው የሚገኘው። እና እንደዚህ ነበር አያችኋ፣ ኦርቶዶክስ ውስጥ ምንድን ነው ከኦርቶዶክስ ከወጣ በኋላ እንኳን እንደወጣ ይታወቅም፣ ተደውሎ ኑ እናስተምሩን ይባላል። ሄዶ 500 ምዕመንን የታደሰ ትምህርት እያስተማረ የነበረ ሰው ነው አስር በጋሻ ማለት ይሄ ሰው ነው። አሁን በቃ ኦርቶዶክስ ውስጥ ነው እኮ ምንም አላጠፉም፣ ወጡ ነው ብሎ የሚናገረው ከቅድሙ ሰው አሁን ወጡ፣ በቃ ሲወጡ ምንም አላምንም ውስጥ ነው ምንም ነገር አልሰሩም ብሎ የሚናገረው እነዚህ አይነት ሰው ነው። እና ብቻ ሄዶ ነው ምን እንደምላችሁ እና ይሄ ነገር እንዳለ ልታቆ ብዬ ነው። እና አሁን ያለው ወጣት የነቃ ወጣት ስለሆነ በዛ መንገድ ባትመጡበት መልካም ነው ባይነኝ። እንደ ድሮ ወይም እንትን ሲስተም ቀይሩ እና ዘመናዊ አድርጋችሁ ዘመኑ ዋጅታችሁ ብትመጡ ትንሽ መንገድ ታገኛላችሁ ብዬ አስባለሁ። ያው እናንተ ስንል ነው እና ነቄ ወጣት ባለበት ዘመን አታስቡት። ይሄ የታደሰ እንቅስቃሴ ሁላ ቤተክርስቲያን ውስጥ እናደርጋለን አታስቡት። እና ብቻ ጊዜ አምላካችን ሁላችንም ያጠነክረን ነው የምለው። ያላችሁን ሀሳብ እስኪ ኮመንት ላይ አስቀምጡልኝ። ዘሮችንም ይሄን ምስል ነበር በቪዲያችን። አይሆፕ እንደተማራችሁበት ቁም ነገር እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ላይክ እና ሼር ማድረጋችሁን አትርሱ። ቸር ቆዩልኝ።